ሰላም ጤና ይስጥልኝ ያጎራ ቤተሰቦች እንዴት ናችሁ? ብስራት ነኝ። በባለፈው ቪዲዮ ላይ ፔይፕል በመጠቀም እንዴት ቨርቹዋል ካርድ ማግኘት እንደምትችሉ አሳይቻችሁ ነበረ። በሚገርም ሁኔታ እኔ ሪካርድ ሳረጋውም ስጠቀምበትም ይሰራ ነበረ። ሳማት ግን አሁን ከረንትሊ ላይ እንደምታዩት እንደዚህ አይነት አፕዴት አለው። ካርድ ፔመንት ኦን ሆልድ እያለ ነው። እንዲሁም ደግሞ ካርድ የሚለውን ስትነኩ ካርድ ሰርቪስ ሰስፔንድድ ማለት ጀምሯል አሁን። ስለዚህ ጋይስ እንዴት ነው ምንድነው ማድረግ የምንችለው አሁን ይሄ እስከሚስተካከል ድረስ የሚለውን በዚህ አፕዴት ላርጋችሁና ላሳያችሁ ብዬ ነው። ሶ እንደምታዩት እዚህ ጋር 5 USDT አለ። እንደገና ደግሞ የእናንተ ብዙ ሊሆን ይችላል። ስለዚህ ብር ሆልድ አድርጎባችሁ ምናልባት እንደዚህ አይነት ሲቹዌሽን ላይ ልትሆኑ ስለምትችሉ አሁን ምንድነው የምታደርጉት? እዚሽ ጋር ሴንድ የምትለው አለች አይደለ? እሷን ክሊክ ታደርጋላችሁ። ከዛ እንደዚህ አይነት 3 ኦፕሽን ይሰጣችኋል። ሶስተኛ ላይ ኦን ራፕ የሚለውን ክሊክ ታደርጋላችሁ ማለት ነው። ከዛ ከታች አይ አግሪ ካላችሁት በኋላ እንደምታዩት ልክ እንደዚህ አድሬሳችሁን አስገቡ ይላችኋል። እዚህ ጋር ኢንተር የምታደርጉት አድሬስ ግን BEP 20 አድሬስ መሆን አለበት ይላል። ይሄ ምን ማለት ነው? የBSC ኔትወርክ BNB ላይ ማለት ነው ባጭሩ ማለት ነው። ሶ እዚህ ጋር የምታስገቡትን አድሬስ እንዴት ነው የምታገኙት? አሁን ወደ ኮምፒውተራችን ላይ ገብተን ባይናንስ ላይ ላሳያችሁ ማለት ነው። እሺ ጋይስ አሁን እንደምትመለከቱት ኮምፒውተር ላይ ባይናንስ ላይ ገብቻለሁ። አስ ኦልዌይስ እዚህ ጋር መምጣት ከተቸገራችሁ እቺኛውን የሰው ምልክት ነክታችሁ ዳሽቦርድ ማድረግ ትችላላችሁ። ከዛ እንደዚህ ካደረጋችሁ በኋላ ከዚህ በፊት ወደዚህ ስንልክ ዊዝድራ ነበር ላይ ተጠቀምነው። አሁን ደግሞ ምን ሆኖ ይለያል ማለት ነው። እዚህ ጋር ዲፖዚት ብሎ ይለያል ማለት ነው። ሶ ዲፖዚት ትሉና እዚህ ጋር ዲፖዚት ክሪፕቶ ትሉታላችሁ ማለት ነው። ከዛ እንደዚህ ካላችሁ በኋላ እዚህ ጋር ኮይን ትመርጡለታላችሁ። USDT እንበለው። USDT ካልነው በኋላ ከዛ እዚህ ጋር ግን ኔትወርክ ስትመርጡ በምን ላይ ነው ኔትወርኩ ይላክ የሚለው እንደምታዩት እዚህ ጋር BSC 20 ይላል ማለት ነው። ወይም BEP 20 ማለት ነው። ይሄኛው ኔትወርክ ነው የምትመርጡት። ከዛ እቺን ክሊክ አደርጋላችሁ። እንደ በፊቱ TRC ኔትወርክ እንዳትመርጡ፣ ይሄ የሚጠቀመው እዚህ ላይ ስለሆነ ማለት ነው። ከዛ እቺን የዚህ ሰጣችሁን ሊንክ ኮፒ ታደርጋላችሁ ማለት ነው። ከዛ እቺን ነው ስልካችሁ ላይ የምታስገቡለት ማለት ነው። ስለዚህ ወደ ስልካችን እንመለስና የቀደሙ ቦታ ላይ እናስገባለን ማለት ነው። እሺ እንግዲህ ወደ ስልካችን ስንመለስ የቆምንበት ቦታ ጋር ነው አሁን ያለ ነው። እዚሽ ጋር ኮፒ አድርገን ያዝናትን እንደዚህ አድርገን ፔስት አድርገን እናስገባታለን። ከዛ እንደዚህ ካስገባናት በኋላ እንደምታዩት አሁን ያለው ባላንስ ስንት ነው ይላል? 5 ነው ያለኝ እኔ። ግን ምንድነው እዚህ ጋር እኔ ያለኝ ባላንስ ኦሬዲ 5 ብቻ ስለሆነ ምን ማድረግ አልችልም ማለት ነው። ኔክስት አድርጌ መላክ አልችልም ማለት ነው። ሶ ከዚህ በላይ ገንዘብ ምናልባት ይዞባችሁ ያቆመባችሁ ሰዎች ካላችሁ በቀላሉ እንደዚህ በማድረግ ኔክስት ብላችሁ በመቀጠል ምን ማድረግ ትችላላችሁ ማለት ነው። ገንዘባችሁን ወደ ባይናንሳችሁ መልሳችሁ ሴፍ መሆን ትችላላችሁ እስከሚስተካከል ድረስ ማለት ነው። እንግዲህ እኔ ጋርም አዲስ ነገር ነው ይሄ የተከሰተው። ሶ ላይ እንደዚህ ለተፈጠረው ኢሹ ያው ምንም ቢሆን እኔ ላይታችሁ ዲፖዚት ያደረጋችሁ ልጆች ካላችሁ ይቅርታ ማለት ፈልጋለሁኝ። ሌላ ይለቀኩላችሁ ኦፕሽናል ቪዲዮ አለ። እሱን ከዚህ ቪዲዮ መጨረሻ ላይ ታገኙታላችሁ። ዲስክሪፕሽን ላይ ሊንኩን አስቀምጥላችኋለሁ። እስከዛ እሱን መጠቀም ትችላላችሁ። እሱም በጣም አሪፍ ፕላትፎርም ነው። ስለተከታተላችሁኝ በጣም አድርጌ አመሰግናለሁ። እንደዚህ አይነት ቪዲዮ ሲለቀቁ ቶሎ እንዲደርሷችሁ ላይክ፣ ኮሜንት፣ ሰብስክራይብ በማድረግ ቤተሰብ ሁኑ ላለሁኝ በድጋሚ አመሰግናለሁ። ቻው